የአፋር ክልል ርዕሰ መስተዳድር አወል አርባ ለመላው የክልሉ ሕዝብ እንዲሁም በሀገር ውስጥም ሆነ በውጭ ለሚገኙ ኢትዮጵያን ለ2014 አዲስ ዓመት የመልካም ምኞት መልእክታቸውን አስተላለፉ። አዲሱ ዓመት የሰላም፣ የብልጽግና፣ የእድገት እንዲሁም የመተሳሰብና ሁሉም ዜጋ በጋራ ተሰልፎ ሀገራችንን ወደ ተሻለ ከፍታ የምናሸጋግርበት ዓመት እንዲሆን እመኛለሁ ብለዋል። በመልእክታቸው ያሳለፍነው 2013 ዓ.ም አሮጌ ተብሎ ቢያልፍም በርካታ መልካም ነገሮችን እንዲሁም በርካታ የሆኑ ችግሮችን ያሳለፍንበት ዓመት ነበር ያሉት ርዕሰ መስተዳድሩ በሀገራችን የተጀመረውን ለውጥ በተሻለ ሁኔታ ለማሳለጥና በተለያዩ ዘርፎችም አዎንታዊ ለውጥ ለማምጣት ጥረት ተደርጎ መልካም ውጤት ያስመዘገብንበት ዓመት ነበር ብለዋል። በ2013 የክልላችን ህዝብ የለውጡ ተቋዳሽ እንዲሆን በተለያዩ መሰረተ ልማት ዘርፎች ተጠቃሚ እንዲሆን በተለይም በመንገድ፣ በውሃ፣ የተለያዩ የማህበራዊ አገልግሎት መስጫ ተቋማትን በመገንባትና ተጀምረው የነበሩትም እንዲጠናቀቁ በማድረግ ለህዝባችን አገልግሎት እንዲሰጥ ተደርጓል ብለዋል። በክልሉ በተወሰኑ አካባቢዎች ይታይ የነበረው የጸጥታ ችግር ዘላቂ መፍትሄ እንዲያገኝ፣ አርብቶ አደር ህዝባችን ተረጋግቶ በሰላም እንዳይኖር ሰርገው የገቡ የነበሩ ጸረ ሰላም ኃይሎች ጉዳይ ዘላቂ መፍትሄ እንዲያገኝ፣ ሁሉን አቀፍ የሆነ የህዝባችንን ጥቅም ባስከበረ መልኩ በመንቀሳቀስ በ2013 ዓመት አመርቂ ውጤት ሊመዘገብ ችሏል ብለዋል። በመልእክታቸው በኢንቨስትመንትና በግብርናው ዘርፍም በርካታ ኢንቨስተሮች ወደ ክልሉ እንዲገቡ ተደርጎ በልማት ስራ እየተሳተፉ የሚገኝ ሲሆን የተለያዩ ፋብሪካዎች ተከፍተው ስራ ጀምረዋል። በግብርናው ዘርፍ በተለይም የቆላ ስንዴ ምርት በክልላቸው እንዲመረት ሆኖ አመርቂ ውጤት ማግኘት መቻሉንም ገልጸዋል። የሰመራ ኢንዱስትሪ ፓርክ የመጀመሪያ ምዕራፍ ተጠናቆ ለስራ ክፍት መሆኑም ሌላኛው የ2013 መልካም ስኬት አንዱ ነው ብለዋል። 2013 ዓመት በዓለም አቀፍ ደረጃ የደረሰው ወረርሽኝ ኮሮና፣ በክልላችን ተከስቶ የነበረው የጎርፍ አደጋ፣ አሸባሪ ውሃ ደግሞ የሀገሪቱን ሰላም የተፈታተነበት፣ እንደ አፋር ክልልም በፈንቲ ረሱ ዞን ሰርጎ በመግባት በርካታ ንጹሐንን በመጨፍጨፍ እንዲሁም በኪልበርቲ ረሱ በርሃሌ ወረዳ በኩል ወረራ ለማድረግ ሙከራ ያደረገበት ዓመት ነበር ያሉት ርዕሰ መስተዳድሩ የክልላችን ህዝብ አሸባሪ ህወሓትን ለመመከት ታግሎ ከወረራቸው አካባቢዎች በማስለቀቅ ድል የተመዘገበበት ዓመት ነበር ብለዋል። በ2013 ዓመት የተገኙ መልካም ውጤቶችን በመቀመር እንዲሁም ያጋጠሙ የሆኑ ሰው ሰራሽና ተፈጥሯዊ ችግሮችን ትምህርት በመውሰድ 2014 ዓመትም ህዝባችንን ሰላሙ የተጠበቀ ለልማት የሚተጋና በመረጠው አስተዳዳሪዎቹ በመተዳደር ወደ ከፍታ ለመውጣት ሁሉም ዜጋ ወንድ ሳይል ሴት፣ ትንሽ ሳይል ትልቅ እንዲሁም አካል ጉዳት ያላቸውና የሌላቸው ሁሉም በጋራ አሻራቸውን የሚያሳርፉበት እንዲሁም የተለያዩ የመልካም አስተዳደር ችግሮች የሚቀረፉበት፣ መንግስትና ህዝብ በጋራ የሚሰሩበት ዓመት እንዲሆን እመኛለሁ ብለዋል።